እንዴት ናቸው? ዛሬ እንግዲህ የምናየው አዲስ መዝሙር ነው። አዲስ ወጣ መዝሙር አለ። በረከት ተስፋዬ አዲስ አልበም ለቋል። ከዛ ውስጥ ደግሞ አማላጄ የሚለው መዝሙር ሙሉ ኮርዱን አሳያችኋለሁ። ጀስት ሙሉ ኮርዱን እና ሜሎዲውን የተወሰነውን ፓርት እናያለን። እንግዲህ እንደምትወዱ ተስፋ አደርጋለሁ። እናንተ ደግሞ ጊታር ይዛችሁ ይህ መዝሙር በራሳችሁ መዘመር እንደምትችሉ ጀስት ይህን እናያለን። መዝሙሩ እንግዲህ ያለው ኤ ሻርፕ ላይ ነው። እናንተ ካፖ በመጠቀም መጫወት ትችላላችሁ። እኔ ግን እያንዳንዱን እስክሪኑ ላይ በምታዩት ኮርዶቹን ስለማስቀምጥ በዛ መሰረት መጫወት ትችላላችሁ ማለት ነው። እንደሰማችሁት ይሄን ይመስላል። ኮርዱ በጣም ሲምፕል ነው። ከፈርስት ወደ ሲክስ ሄዳል። ከዛ በኋላ ሲክስ ላይ ተቆዩና ወደ ሰርት ሄዳላችሁ። ከዛ ሰከንድ ብላችሁ ወደ ፈርስት ትመጣላችሁ ማለት ነው። እንግዲህ የአዝማጆች ፕሮግሬሽን ይሄን ይመስላል። ጀስት ፕራክቲስ አድርጉት። በጣም ቀላል ነው። ፈርስት፣ ሲክስ፣ ሰርድ፣ ከዛ በኋላ ሰከንድ፣ ከዛም ፈርስት ማለት ነው። የመዝሙሩን አዝማች ስንመለከት ደግሞ አዝማቹ ይሄ ይመስላል። ጀስት ሲምፕል ነው። ፈርስት፣ ሲክስ፣ ከዛ ፊፍዝ፣ ፈርስት ነው። ሶስት ኮርድ ብቻ ነው እንግዲህ የተጠቀመው። ስለዚህ ፈርስት፣ ሲክስ እና ፊፍዝ ያደረጋችሁ መዘመር ነው ማለት። በጣም ሲምፕል ነው። ወደ አዝማቹ ስንመጣ ከመጀመሪያው ቀለል ይላል ማለት ነው። ወደ ሜሎዲው ስንመጣ ደግሞ የሜሎዲው ፓርት መጀመሪያ ላይ እንግዲህ ሜሎዲ የለውም፣ ኮርድ ብቻ ነው። ጀስት ሪትሙ ብቻ ነው የሚሄደው፣ ከዛ አዝማቹ ነው። ሜሎዲው ደግሞ በጣም ቀላል ነው እንደምታዩት ማለት ነው። እንደምታዩት እንግዲህ ሜሎዲ ይህን ይመስላል ማለት ነው። ከዚህ በኋላ እንግዲህ ያለውን ቁጥሩን እራሳችሁ ፋይንድ አውት ብታደርጉ ሞር ይጠቅማችኋል። ጀስት ሚሞራይዝ ያደረጋችሁ የሚዘምርበትን የመጨረሻው ፓርት ላይ ነው ኮርድ የሚያርፈው። ሜሎዲውንም በዛ እንግዲህ እስኬሉን አንደርስታንድ ያደርጋችሁ መስራት ትችላላችሁ። ከተመቻችሁ የቪዲዮ ላይክ ማድረግ አትርሱ። ታንክ ዩ።